¡Ah! ሰላም ጥናስጥልን ውድ ተከታታዮቻችን ከማራ ብዙሀን መገናኛ ድርጅት ማህበራዊ ድረገጽ የዕለት ዋና ዋና ዜናዎች እንሆ መጪው ምርጫ ፍትሐዊና ዲሞክራሲያዊ እንዲሆን የበኩሉን ጥረት እንደሚያደርግ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታወቀ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ዛሬ ባካሄደው ስብሰባ መጪው ምርጫ በተመለከተ ሰራተኞች የሚኖራቸው ሚናና መሮዎችንም ይፋ አድርጓል ኮንፌዴሬሽኑ አንድ የተለየ ፓርቲን እንደማይደግፍና የሰራተኞችን ጥቅምና መብት የሚያስከብሩ ፓርቲዎችን ለመምረጥ የሚያስችለው ለሰራተኛ ግንዛቤ ማስጨበጫ ስራዎችን በስፋት እንደሚሰራ የፌዴሬሽኑ ፕሬዚዳንት አቶ ካሳውን ፎሌ ገልጸዋል በኢትዮጵያ ውስጥ የተመዘገበ ማንኛውም ፓርቲ ለሰራተኞች ያለውን የፖለቲካ መራ ማስታወቅ የሚያስችለውን መድረክ ፌዴሬሽኑ እንደሚያዘጋጅም አቶ ካሳውን ጠቁሟል ኢቢኮ እንደዘገበው የግብፅ የተለየ አቋም በግድቡ ግንባታ ላይ ተጽዕኖ እንደማይኖረው የኢትዮጵያ ኤሌክትሪክ ኃይል አስታወቀም ግብፅ በኢትዮጵያ ህዳሴ ግድብ ላይ የያዘችው የተለየ አቋም በስራው ላይ ተጽዕኖ እንደማይኖረው ኢትዮጵያ ኤሌክትሪክ ኃይል አስታውቋል የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር ኢንጂነር አብርሃም በላይ ግድቡ ያለበትን የስራ ደረጃ በተመለከተ ዛሬ መግለጫ ሰጥጠዋል በመግለጫቸው እንደተመላከተውም አጠቃላይ የግድቡ ግንባታ 683 በመቶ ደርሷል የኮርቻ ግድቡ ግንባታ ደግሞ 96 በመቶ መድረሱ ነን ይሆናልና የዚህ ስራም በሁለቱ ወራት ውስጥ እንደሚጠናቀቅ ነው ዶክተር ኢንጂነር አብርሃም የገለጹት በግድቡ የዋ ና የሚለቀቀ የዋ መጠን ላይ ግብጽ ያቀረበችው የተለየ አቋም የግንባታ ስራውን ወደኋላ እንደማያስቀረውም ነው የተናገሩት ኢትዮጵያና ኢንዶኔዥያ የዲፕሎማቲክ ፓስፖርትና ሰርቪስ ፓስፖርት ለያዙ ዜጎቻቸው የአለቪዛ መንቀሳቀስ የሚያስችለውን ስምነት ተፈራረሙ ኢትዮጵያና ኢንዶኔዥያ የዲፕሎማቲክ ፓስፖርትና ሰርቪስ ፓስፖርት ለያዙ ዜጎቻቸው የአለቪዛ መንቀሳቀስ የሚያስችላቸውን ስምነት ከሰባ አራተኛው የመንግስታቱ ድርጅት ጠቅላላ ጉባኤ ጎን ለጎን የሁለቱ ሀገራት የውጭ ጉዳይ ሚኒስተሮች ተፈራርሟል በፊርማ ስነ ስርአቱ የውጭ ጉዳይ ሚኒስተር አቶ ገዱ አንዳርጋቸው ኢትዮጵያና ኢንዶኔዥያ ያላቸውን ታሪካ የግንኙነት የሚመጥን የንግድና ኢንቨስትመንት ግንኙነት እንዲኖራቸው መስራት እንደሚያስፈልግ አስታውቋል የኢንዶኔዥያ የውጭ ጉዳይ ሚኒስተር ሬትሮ ማርሱዲ በበኩላቸው በሁለቱ ሀገራት መካከል የተጀመረው የአየር ትራንስፖርት ለንግድ መስፋፋት የራሱን በኩ አስተዋጽኦ እያደረገ መሆኑን አስታውቋል ሁለንተናዊ ግንኙነቱን የሚያጎለበት የጉብኝት ለውውጦች ማድረግ እንደሚያስፈልግ መጠቆማቸውን ከውጭ ጉዳይ ሚኒስተር ያገኘነው መረጃ ያመላክታል የውጭ ጉዳይ ሚኒስ ሚኒስተር እንደዘገበው ቦይንግ ከመጪው ጥር በፊት ካሳ ሊከፍል ነው ቦይንግ ባለፈው አመት ላጋጠመ አደጋ ለተጎጂ ቤተሰቦች ለእያንዳንዳቸው 144500 የአሜሪካ ዶላር ሊከፍል ነው ባለፈው አመት ከአዲስ አበባ ወደ ናይሮቢ በመብረር ላይ ያለ በተከሰከሰው ቦይንግ ሰ7ሰባት ማክስ ኤት አውሮፕላን ጉዳት ለደረሰባቸው ቤተሰቦች ለአንድ ተጎጂ ቤተሰብ 144500 የአሜሪካ ዶላር ሊከፍል መሆኑን አስታውቋል ካሳው ከመጪው ጥር በፊት እንደሚከፈልም ነው የተገለጸው የተጎጂ ቤተሰቦች ጠበቆች ግን ክፍያው ተመጣጥ አሰልጣኝና የተጎጂ ቤተሰቦችን ኪሳራ የሚሸፍን አይደለም እያሉ ነው ከኢትዮጵያ አየር መንገዱ ቦይንግ 737 ማክሴ አውሮፕላን አደጋ በኋላ ይህ ሞዴል በተለያዩ ሀገራት ክልክላ ተደርጎበት ከበረራ መታገዱ የሚታወስ ነው ይህም ቦይንግ ለኪሳራ እንደዳረገው እየተነገረ ነው ዘገባው ኤቢቢሲ ነው የመስቀላይ ጎዳና ላይ ሩጫ ዛሬ አርባ ምንጭ ተካሂዷል የቀድሞዋ ቀዳሜ ትመቤት ሮማን ተስፋይ ና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ያስጀመሩትና የተሳተፉበት የስምንት ኪሎ ሜትር የጎዳና ላይ ሩጫ ዛሬ ረፋድ በአርባ ምንጭ ከተማ ተካሂዷል መነሻውን ጋሙ አደባባይ መዳረሻውን ደግሞ አርባ ምንጭ ዩኒቨርሲቲ አባያ ግቢ ያደረገውን የጎዳና ላይ ሩጫ በርካቶች ተሳትፈውበታል ከታዋቂ ኢትዮጵያውያን አትሌቶች መካከል መሐመድ አማን ና ፋንቱሚ በውድድሩ ተሳትፈዋል የቀድሞዋ ቀዳሜ ትመቤት ወይዘሮ ሮማን ተስፋዬ ና ሌሎች እንግዶችም ስሜንት ኪሎ ሜትሩን ከህዝቡ ጋር በመሆን ሮጠዋል ሩጫው አሸናፊ አትሌቶችና ተሳታፊዎች የተለያዩ ሽልማቶች መሰጠታቸውም ታውቋል የኢንዱስትሪ ፓርኮች ዋነኛ ፈተና የኤሌክትሪክ ኃይል ጦት ነው ንግድና ኢንዱስትሪ ሚኒስተር በአራት ክልሎች በመገንባት ላይ የሚገኙ የግብርና ምርቶች ማቀነባበር ኢንዱስትሪ ፓርኮች በመጪው ታሳስ መጨረሻ ለባለ እንደሚተላለፉ የንግድና ኢንዱስትሪ ሚኒስተር አስታውቋል በንግድና ኢንዱስትሪ ሚኒስተር የተቀናጀ የአግሮፕሮሰሲንግ ኢንዱስትሪ ፓርክ ልማት ፕሮጀክት አስተባባሪ አቶ አያልና አባዋ ለአዲስ ዘመን እንዳስታወቁት ግብርናውን ከኢንዱስትሪ ጋር በማስተሳሰር ተጠቃሚ ለመሆን ታስቦ ነበር በ209 ዓ ም የኢንዱስትሪ ፓርክ ግንባታ የተጀመረው ለዚህ ሜጥሪቃዎች መገኛ መሆን መሆናቸውን መሰረት በማድረግ የመጀመሪያዎቹ ኢንዱስትሪ ፓርኮች በአማራ በኦሮሚያ በትግራይ ና በደቡብ ክልል ተገንብተዋል በሆነ ወቅት ፓርኮቹን ወደ ስራ ለማስገባት የሚያስችሉ መሰረታዊ ግንባታዎች መጠናቀቃቸውን በመጪው ታሳስ መጨረሻ ለባለሀብቶች እንደሚተላለፉ ሚኒስተሩ አስታውቋል በአሁኑ ወቅትም ወደ ፓርኮቹ ለመግባት የሀገር ውስጥና የውጭ ሀገር ባለ ተመዝግበው እየተጠባበቁ እንደሚገኙ ነው የተገለጸው የኢንዱስትሪ ፓርኮቹ ዋነኛ ፈተና የኤሌክትሪክ ኃይል እጦት ነው ያሉት አቶ አያንህ በዚህ ወቅት በፓርኮቹ ስራ የጀመሩ ባለ ቢሆኑ በራሳቸው የሌሎቹ አቅም ለችግሩ መፍትሄ ለመስጠት ወስነው የገቡ መሆናቸውን ጠቁሟል የምስራቅ አፍሪካ መሪዎች የለውጥና የመልካም ግንኙነት ስራዎች እውቅና ተሰጠው ጠቅላይ ሚኒስተር አብይ አህመድ የሶማሊያው ፕሬዚዳንት ሙሐመድ ፋርማጆ ና ፕሬዚዳንት ኢሳያስ አፈወርቄ በጋራ በአፍሪካ ቀንድ አበረከቱት ለተባለው የለውጥና የመልካም ግንኙነት አስተዋጽኦ እውቅና ተሰጧቸዋል የኮንኮርዲያ ሊደርሽፕ አዋርድ የተባለውን ሽልማት የተቀበሉት የሶማሊያ ፕሬዚዳንት ሲሆኑ ሽልማቱ የሚበረከተው ኒውዮርክ ውስጥ በየአመቱ ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን በሚካሄደው የኮንኮርዲያ ስብሰባ ላይ ነው የሽልማቱን መበርከት ያደረገው የሶማሊያ ፕሬዚዳንት ጽፈት ቤት በትዊተር ገጹ ላይ ባሰፈረው መልእክትና ፎቶግራፍ ነው የኮንኮርዲያ ሊደርሽፕ አዋርድ ውጤታማ ስራን በማከናወን ሌሎችን አነሳስተዋል ተብለው የሚታመኑ ለትርፍ ያልተቋቋሙ የህዝብና የግል ተቋማት ውስጥ የመሪነት ሚና ለሚጫወቱ መሪዎች እንደሚበረከት የሽልማቱ አዘጋጆች በገጻቸው ላይ ስፍረዋል ቢቢሲ እንደዘገበው አሁን ደግሞ ወደ ውጭ መረጃዎቻችን እናልፋለን በግብጽ የተቀሰቀሰውን ተቃውሞ ተከትሎ በመቶዎች የሚቆጠሩ ዜጎች በቁጥጥር ስር ዋሉ ከሰሞኑ በግብጽ የተለያዩ ከተሞች የአብዱልፈታ አልሲሲን መንግስት በመቃወም በርካታ ግብጽውያን አደባባይ ወጥቷል ሰልፈኞቹ የአልሲሲ መንግስት ሙሰኛና መብት ረጋጭ እንደሆነ በመግለጽ ፕሬዚዳንታቸውን ከስልጣን እንዲወርዱ በካይሮ የታሪር አደባባይ አሌክሳንድሪያና ስዊዝ ጨምሮ ድምጻቸው ማሰማት ጭምሯል ግብጻውያን የውስኒ ሙባረክን የሶስት አስርት አመታት ስልጣን በታሪር አደባባይ ተቃውሞ መቀመቅ እንዳወረዱት የተረዳው የአልሲሲ መንግስት ታዲያ አምስት መቶ ያህል ግብጽ ኢትዮጵያውያንን ማሰሩ እየተነገረ ነው ሙባረክን በህዝቡ ዓመፅ አሰናብተ ወደ ስልጣን የመጡት የሙስሊም ወንድማዋቾች ህብረቱን መሐመድ ሙርሲ በሌላ አደባባይ አመጽ አውርደው ወደ ስልጣን የመጡት አብዱልፈታ አልሲሲ ከመንግስት ፈቃድና ውቅና ውጭ ከ10 ሰዎች በላይ መሰባሰብ እንዳይችሉ እንደ አውሮፓያን አቆጣጠር በ2013 የተቀመጠው ንገዳ ባያነሳም ግብፃውያኑ አደባባይ ለተቃውሞ ወጥቷል በግብፅ ባለፉት ስድስት ወራት ብቻ ከ60 ሺህ በላይ የሙስሊም ወንድማማቾች ማማቾች ህብረት ፓርቲ አባላት የሆኑ ግብፃውያን ለስር መዳረጋቸውና በመቶዎች የሚቆጠሩ ደግሞ ሞት እንደተፈረዳባቸው ታውቋል ሌሎች በመቶዎች የሚቆጠሩ ደግሞ መሰወራቸውን የመብት ተሟጋቾች አስታውቋል ከባለፈው አረብ ጀምሮ ተጠናክሮ በቀጠለው ተቃውሞ ደግሞ ብዙዎች መታሰራቸውና መሰወራቸውን ቤተሰቦቻቸው እየደወሉ እንዳሳወቋቸው የመብት ተሟጋቾች ለቢቢሲ ተናግረዋል የሀገራት መሪዎች በስደተኞች ላይ የሚያደርጉትን የጥላቻ ንግግር እንዲያቆሙ የተባበሩት መንግስታት ድርጅት አስጠነቀቀ የተባበሩት መንግስታት ድርጅት የሰብዊ መብት አጣሪ ቡድን የሀገራት መሪዎች የፖለቲካ ተቀባይነት ለማግኘት ሲሉ በስደተኞች ላይ የሚያደርጉትን የሚያሸማቅ ንግግር እንዲያቆሙ አስጠንቅቋል የተባበሩት መንግስታት ድርጅት ኃላፊዎች ቡድን ፕሬዚዳንት ዶናልድ ትራምፕ ና ሌሎች የሀገራት መሪዎች በስደተኞች ና በአናሳ ብሔሮች ላይ የጥላቻ ንግግር ችግር እንዲያቆሙ በአጽኖት አስጠንቅቋል መንግስታት የሰብዊ መብት አጣሪ ቡድን ግልጽ ደብዳቤ እንዳሰፈረው የሀገራት መሪዎች ከፍተኛ የመንግስት ባለስልጣናት ተዋቂ ግለሰቦች እንዲሁም የፖለቲካ ሰዎች ለፖለቲካ ጥቅማቸው ሲሉ በስደተኞች ላይ ፍርሃትን በመንዛት ተቀባይነት ለማግኘት ይጥራሉ ብሏል ቡድኑ የማንን የፖለቲካ ሰው ማንነት ያልጠቀሰ ቢሆንም አብዛኛው ትችት ትራምፕ መሰሎችን ለመንካት ያለመኖ ተብሏል በአሁኑ ወቅት በዚህ በጥላቻ ንግር በስደተኞች ላይ መጠነ ሰፊ ጥቃትና ሞት እየደረሰባቸው እንደሚገኝም ተገልጿል ተዘገበው! ከአማራ ብዙሃን መገናኛ ድርጅት ማህበራዊ ገጽ የዕለቱ ዋና ዋና ዜናዎች ይህን ይመስሉ ነበር ጥና አስጥልን!